በስማ ወልዶ መንፈስ ቅዱስ አዱ አምላካ መስራ ወሰሙን ለዳር በዛት ይለት ኮነ ሰማይተ ቅዱስ ሰረባሙን ኤጲስቆጶስ ሀገረ ኒቅዮስ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ዳር 28 በዚች ቀን የከበረ ኒቅዮስ ኤጲስቆጶስ ቅዱስ ሰረባሙን በሰማይትነት አረፈ። ይህም ቅዱስ በኢየሩሳሌም አገር ከሌዊ ነገድ ለሆነ ለእስጢፋኖስ ከዘመዶቹ ውስጥ ነው። የአባቱም ስም አብርሃም ነው። እርሱ የሌዊ ልጅ የዮሴፍ ልጅ ለስምዖን ወንድም ለእስጢፋኖስ እናት ወንድሟ የሆነ ነው። በተወለደም ጊዜ በአባቱ ስም ስምዖን ብለው ጠሩት። አባቱም ሲሞት ክርስቲያን ይሆን ዘንድ ወደደ። ከእግዚአብሔርም የታዘዘ መልአክ ተገለጸለትና ወደ ኤጲስቆጶስ አባ ዮሐንስ እንዲሄድ አዘዘው። እንዳዘዘውም ሄዶ እርሱም የመድኃኒታችንን የኢየሱስ ክርስቶስን ሰው የመሆኑን ምስጢር ገለጠለት። ግን ዘመዶቹ የሆኑ አይሁድን ስለፈራ በኢየሩሳሌም አገር የክርስትና ጥምቀትን ሊያጠምቀው አልደፈረም። ኤጲስቆጶስም ስለ እርሱ ምን እንደሚያደርግ ሲያስብ እመቤታችን ቅድስት ድንግል ማርያም ተገልጣለት ወደ እስክንድርያ ሊቀ ጳጳሳት ቴዎናስ እንዲልከው አዘዘችው። ሰረባሙንም እየተጓዘ ሳለን ነው የእግዚአብሔር መልአክ ቀደም ብሎ በሰው አምሳል ወደ ቴዎናስ ቀርቦ ስለ ቅዱስ ሰረባሙን አስረዳው። ሰረባሙንም በደረሰ ጊዜ የእግዚአብሔርን ሕግ አስተምሮ የከበረች የክርስትና ጥምቀትን አጠመቀው። ከዚህም በኋላ ከእስክንድሪያ ከተማ ውጭ በሆነች በአባ ሳዊሮስ ገዳም ውስጥ መነኮሰ። አባ ቴዎናስም ባረፈ ጊዜ በእርሱ ፈንታ አባ ጴጥሮስ የተሾመ። ያን ጊዜ መልእክተኞችን ልኮ ይህን አባ ሰረባሙንም ወደ እርሱ አስመጥቶ በሊቀ ጵጵስናው ስራ እንዲረዳው አደረገ። ከዚህም በኋላ ኒቅዮስ ለሚባል አገር ኤጲስቆጶስነት ሾመው። ብዙዎች አብያተ ክርስቲያናትንም በእርሱ ደስ አላቸው። እግዚአብሔርም በእጆቹ ድንቆች ታምራትን አደረገ። በሀገሩ አቅራቢያም ሰዎች የሚያመልኳቸው የጣዖታት ቤቶች ነበሩ። ያጠፋቸውም ዘንድ እግዚአብሔርን ለመነው። በዚያንም ጊዜ ምድር አፏን ከፍታ ዋጠቻቸውና በቦታው ላይ ባሕር ሆኖ ሸፈናቸው። እግዚአብሔርም ከሀገረ ስብከቱ ጣዖታት እንደመሰሰ ዳግመኛ አብን ወልድን መንፈስ ቅዱስን አንድ አካል የሚያደርግ የሰባሌዎስን ስድብ አስወገደ። ዲዮቅልጥያኖስም ክዶ ጣዖታትን ባመለከ ጊዜ ቅዱስ ሰረባሙን የአማልክትን አምልኮ እንደሚሽር ነገሩት። እርሱም ሰምቶ ተቆጣ። ወደ እርሱም እንዲያመጡ ታዘዘ። ሲወስዱትም ከንጉሥ መልእክተኞች ጋር በእስክንድሪያ ከተማ ደረሰ። ሊቀ ጳጳሳት ጴጥሮስም ወደ እርሱ መጣ። ከእርሱም ጋር ብዙ ካህናት ነበሩ። ሰላምታም ሰጡት። ፊቱም እንደ እግዚአብሔር መልአክ ፊት ብሩህ ሆኖ አዩት። ወደ ንጉሱም በደረሰ ጊዜ በተለያዩ በብዙ አይነት ስቃይ አሰቃየው። ክብር ይግባውና ጌታችን ኢየሱስ ክርስቶስም ያለ ጥፋት በጤንነት አስነሳው። ይህንም ድንቅ ስራ አይተው ክብር ይግባውና ጌታችን ኢየሱስ ክርስቶስ ብዙዎች አመኑ። ህዝቡ ሁሉ በእርሱ ምክንያት በጌታችን እንዳያምኑ ንጉሱ ፈርቶ የእንዴናው ገዢ አርያኖስ ወዳለበት ወደ ላይኛው ግብፅ ሰደደው። በዚያ እንዲያሰቃየውና ራሱንም በሰይፍ እንዲቆርጥ። በዚያንም ወቅት መኮንኑ አርያኖስ የኒቅዮስ ከተማ ወደብ አቅራቢያ በመርከብ ውስጥ ነበር። መርከቢቱም ቆመች። ከቦታዋም ሊያንቀሳቅሷት አልተቻላቸውም። ቅዱስ ሰረባሙንም አውጥተው ለሀገሩ ደቡብ ወደሆነ ቦታ ወስደው በዚያ ራሱን በሰይፍ ቆረጡት። ምዕመናንም መጥተው ስጋውን ወስደው በክብር ገነዙትና በቤተ ክርስቲያን ውስጥ አኖሩት። ከስጋውም ድንቆች ታምራት ሆኑ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ለቀዳሜ ሰማዕት ዘመዱ ወፈጻሜ ስም ሱታፌ ክበዱ ሰረባሙን ለሌከ አመ አላውያን ሰደዱ ሶበሪው ስለ ፈጣሪ ለስነ ገጽከ በአውዱ ታይተ ገሪ ከአናብስት ሰገዱ ሰላም እብል ስና ሰረባሙን ዘኤፍራታ ነጺሮም ውጥቀ ለሊናው ጥባታ ከመይኩኑ ሰማይተ ውስተ አውደ ግሩም ሀተታ ገደፈ አብ ጓሎ ወእመኒ ወለታ ወለ ወመርአትኒ ሀደገት ሀማታ። በዚችም ቀን በኢትዮጵያ ምድር በደብረ ቁንጽል ተጋድሎውን የፈጸመ አባ ሊቃኖስ አረፈ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለሊቃኖስ አህዱ እምቅዱሳን ተሳቱ እለ ይትፈቀዱ በከተማ ርእስየ ዘልፈ አክሊለ ሕይወት ያኡዱ አጻብኢሁ ጊዜ ጸሎት አምሳለ ማህትው ዘነዱ ወበኢሕዘ በትር ካዕበ ዘተሰቁረ እዱ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 29 በዚች ቀን ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ
ከመቤታችን ከቅድስት ድንግል ማርያም ለተወለደበት ልደቱ መታሰቢያ ሆነ ይቅርታውና ቸርነቱ ከኛ ጋር ትኑር ለዘላለም አሜን። በዚችም ዕለት በካዲው ንጉስ በዲዮቅልጥያኖስ ዘመን በሰማይትነት የሞቱ የ47 አይላፋት መታሰቢያቸው ነው። በረከታቸውም ከኛ ጋር ትኑር ለዘላለም አሜን። በዚችም ቀን ለሮሜ ሀገር ሊቀ ጳጳሳት የሆነ ሊቀ ሐዋርያት ጴጥሮስ ደቀ መዝሙሩ ቀለሚንጦስ በሰማይትነት አረፈ። ዛቅረብኩ ማይሌታ ዘኪሪያ ይላፈም ለተጸምዱ ከዘልፈ ለላ ነብብ ተወከብ ዘነዴቴ መጽሐፈን ተረሰይ ከግዚኦ ጸሪቀ መበለት ውኩፈ እምላቡ ብላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማይት ወጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘ ጸሐፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ለዘ ተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂ ተኩሉም ባይ ስቡረ የማሐረነ ኢየሱስ ክርስቶስ አምላካችን እግዚአብሔር ጸሎታችን ልመናችን ይቀበለን። የሰማነውን በዝነ ልቡናችን ይጻፍብን። ከቅዱሳን በረከት ረድኤት ያሳትፈን። በዓሉን የበረከት በዓል ያድርግልን። አባታችን የቅዱስ ሰረባሞን በረከቱ ይደርብን። ሰላሙን ይስጠን አምላካችን። ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበርተኞችን ጠብቀን በቸርነት ስራችን ሁሉ የተቃና የተሟላ አድርግልን። ለዓለም ሕዝብ ሁሉ ምሕረት ቸርነት አውርድልን። አጽራረ ቤተ ክርስቲያንን አስታግስልን። ቅድስት ተዋሕዶ ሃይማኖታችን በቸርነት አስፋልን ጠብቅልን። ምእመናኖቿን በሃይማኖት አጽንተህ ጠብቅልን አኑርልን። አምላካችን አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላድኅነነ ወባልሐነም ኩሉ እኩይ መዚአከ ይእቲ መንግስት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲ እምአንስት ወርቅ ፍሬ ከርስኪ ተፈሥሒ ብጽዕት ኦምሊ ተጸጋ እግዚአብሔር ምስሌኪ ሰአሊ ወጸልይ ምህረታ በፍቅሮ ልኪ ኢየሱስ ክርስቶስ ከመ እስራኤልና ጣዊነ ተማይጸነ ብኪ ወግዜ ኢየሱስ ክርስቶስ ረ ኃጢአቴ ወኃጢአተ ኩሉ ህዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በሁለት ዓመት ያገለግሉት ጊዜያት ውስጥ በርካታ ድሎችን አስመዝግበናል። ማህበራችን የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን አረጋውያንና ሕፃናትን በወር $20 መደገፍ፣ ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣ ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በማህበራዊ ሚዲያ ትምህርት ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣ በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል። በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን፣ የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን። በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተክርስቲያንና የንስሐ አባት በማጣት ለሚቃጠሉ የንስሐ ትምህርቶችን በማቅረብ፣ የንስሐ አባት በማገናኘት እንዲሁም የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን። ወደፊትም ከዚህ በበለጠ በአገልግሎት እንተጋለን። በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት ይበልጥኑ የቅዱሳን አባቶች ተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል። የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን አዳዲስ ወቅታዊና ሕይወትን የሚፈትሹ ስብከቶችን በየሳምንቱ በቋሚነት የምናቀርበውን እያበሰርን ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው
የኒነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አድራ እንልሃለን። ንቁ የጸሎትና የንስሐ መርከብ የዩቲዩብ ፔጃችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ። የፌስቡክ እና የዋትስአፕ ፔጃችን አባል ይሁኑ። ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ